መች ይገባሽ ይሆን? መች ይገባሽ ይሆን? ምን መሰለሽ ፍቅሬ? ዛሬ ላይ ያልገባሽ ነገ የሚገባሽ ወይ ከቶ የማይገባሽ ስላንቺ ዋልኩልሽ ታላቁ መስዋዕት እውነቴ ይሁንሽ። ማፍቀር ማለት ያፈቀሩትን የራስ ማድረግ ነው ብለው ከሚያምኑ ከብዙ ልቦች በልዩነቷ ርቃ የተለየች የራሷን እውነት አድምቃ ይጻፈች የተሰበረች ምስኪን የኔ ነፍስ እንዲህ ትላለች። ማፍቀር ማለት የራስ ማድረግ ብርቱ ትግል የማሸነፍ ጣፋጭ ድል ነው የምትል ብዙ ልቦይ ልክነትህ ከልክ አልፎ ቢሰማኝም ማፍቀር ላይ ስሌት እንጂ ስሜት ጎልቶ አልታየኝም። በስሌት ውስጥ ቅን ሐሳብን የመሰለ ስሜት ነኝ ባይ ተንኮል አለ። ፍቅር ማለት ራሱን ወዶ የማይኳትን ለራስ ደስታ የማይባዝን ለኔ ከሚል ሰነፍ ስሜት የተለየ ንጹህ ስሜት እናም በፍቅር ውስጥ ማፍቀር ማለት በጎደለ በራስ ዓለም የራስ ማድረግ ድል አይደለም። አንዳንዴ እንዲህ ነው ማፍቀር ማለት ላፈቀሩት በመራራት በማታምር ህይወት መሃል አለመጥራት ባለማግኘት ራስን መቅጣት ይሁን ብሎ ደስታን ማጣት። አንዳንዴ እንዲህ ነው ማፍቀር ማለት ላፈቀሩት በመራራት በማታምር ህይወት መሃል አለመጥራት ባለማግኘት ራስን መቅጣት ይሁን ብሎ ደስታን ማጣት። አንዳንዴ እንዲህ ነው ማፍቀር ማለት ከጥልቅ የፍቅር ገደል የማይሞትን ስሜት መግደል። መች ይገባሽ ይሆን?